ወይኔ የሆነ የጸብ ድምፅ ይሰማችኋል? ይሰማችኋል? ከተሰማችሁ ማለት ነው። እኛ ቤት ዛሬ ኃይለኛ ጸብ አለ። በሰላም ቤቴ ለመዋል ፈልጌ በእነሱ የተነሳ ልወጣ ነው። ደስ ይበላችሁ፣ ልሄድ ነው። አዎ ጥርግ በይ እያለኝ ነው አጎቴ ማለት ነው። ሄዳለሁ። ትንሹ ወንድሜ በጣም ፍቅረኛውን ያፈቅራታል። ከዛ በላይ እምነት አለው፣ ትልቅ እምነት አለው። አጎቴ ደግሞ ለምን ታምናታለህ? ሴት ልጅ በዚህ መጠን እንዴት ይታመናል? ይለዋል። ወንድሜ ምን አለው? እስኪ ንገረኝ፣ ለምንድን ነው አትመን የምትለኝ? ሲለው አጎቴ ምን ቢል ጥሩ ነው፣ ፍቅረኛ በጥፍር ላይ ጥፍር ትደርባለች አለው። አዎ ጥፍሯን ትሰራለች ምናምን አለው። እሺ በፀጉር ላይ ፀጉር ትደርባለች አለው። አዎ ሂውማን ሄር ትሰራለች፣ ሴት አይደለች እንዴ ምናምን ሲለው በጣም ጥሩ አለው። እና በጥፍር ላይ ጥፍር ከደረበች፣ በፀጉር ላይ ፀጉር ከደረበች አንተ ላይ ሌላ ወንድ አለመደረቧን በምን እርግጠኛ ነህ ካላለው፣ ወንድሜ ምን ቢል ጥሩ ነው? እሱስ ልክ ነህ አጎቴ። ማይ ጋድ